ሰላም ቢኒያም ነኝ። የቢኒ 27 የዩቲዩብ ቻናል ነው። ዛሬ ይዤላችሁ የመጣሁት ጠቃሚ ከሚባሉ ስልካችን ላይ ከምንጠቀማቸው አፖች ውስጥ ገንዘብ መስራት የምንችልባቸውን 3 አፖችን ወደ እናንተ ይዤላችሁ መጥቻለሁ። ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ እያልን እንዲሁ ደግሞ ጥያቄና አስተያየት ካሉት ደግሞ በኮሜንቷ ላይ በመጻፍ ጥያቄዎትንም ወይ አስተያየቶትን የማየው ይሆናል። ከቪዲዮአችን ጋር መልካም ቆይታ። እንግዲህ ተመልካቾቼ በመጀመሪያነት የምናየው ይሄኛው ክሊፕ ክላፕስ የሚለው አፕ ነው። ስክሪኑ ላይ እንደሚታየው እንግዲህ ስክሪኑ ላይ እንደምናየው ማለት ነው። እንግዲህ ተመልካቾቼ ፕሌይ ስቶር ላይ ታገኙታላችሁ። ይሄንን አፕ ከ10 ሚሊዮን በላይ ተጠቃሚዎች ያሉት አፕ ነው። ዳውንሎድ አድርገው ከ10 ሚሊዮን በላይ ሰዎች እየተጠቀሙት ያለ አፕ ነው። እንግዲህ ይሄንን አፕ ፕሌይ ስቶር ላይ ታገኙታላችሁ። ዳውንሎድ አድርጋችሁ ካወረዳችሁት በኋላ እንግዲህ መጀመሪያ ላይ የራሳችሁን ምርጫ እንድታስገቡለት ማየት የምትፈልጉትን የቪዲዮ አይነት ያስመርጣችኋል። ከዛ እናንተ እንግዲህ 5 ነው እሱ የሚያስመርጣችሁ። 5ቱን ከመረጣችሁ በኋላ እንግዲህ እነዛን ቪዲዮዎች ይከፍትላችኋል። ዩቲዩብ ላይ ነው የሚወስዳችሁ። ዩቲዩብ ላይ ከወሰዳችሁ በኋላ እናንተ አንዱን ቪዲዮ ቁጭ ብላችሁ በማየት ከስር እንግዲህ ፕራይዞች አሉ፣ የተለያዩ ስጦታዎች ይሰጣችኋል። ከስር እንግዲህ ቪዲዮዎቹን ቁጭ ብላችሁ እያያችሁ ማለት ነው። እነሱን ከስር ታይሚንግ ይቆጥርላችኋል። እናንተ እነሱን ደግሞ ሪዋርድስ የሚል በተን አለ፣ እሱ ውስጥ በመግባት እነዛን ፕራይዞች ማግኘት ትችላላችሁ፣ ቪዲዮን ያያችሁበትም ማለት ነው። ስለዚህ አሁን ለምሳሌ ከላይ ኦፕን ይለኛል። እኔን እንግዲህ ቪዲዮን በማየት ያገኘሁት ነው። እሱን ኦፕን ስለው እንግዲህ ከላይ እንደምትመለከቱት ብርና ኮይኖች አሉ ማለት ነው። ብርና ኮይኖች አሉ ማለት ነው። እንደዚህ ኮይናችሁን ከላይ ያሳያችኋል ማለት ነው። ኮይኑ ደግሞ እናንተ ከፈለጋችሁ በብር መቀየር ትችላላችሁ ማለት ነው። በብርም ሆነ በዶላር እናንተ መቀየር ትችላላችሁ ማለት ነው። ለምሳሌ አሁን እዛ ኮይኑ ላይ ስትገቡ እንግዲህ አሁን እኔ ያለኝን ኮይን ነው እንግዲህ ማሳያችሁ። እንግዲህ ተመልካቾቼ እንደምትመለከቱት በእኛ ብር ቀይሮልኝ 0.39 ኢቲፒ ብሎ ከስር እንግዲህ አሳይቶኛል ማለት ነው። ስለዚህ እነዚህን 100,000 ኮይን ከሰበሰብኩኝ ማለት ነው $1 ነው እንግዲህ የሚቀይርልኝ ማለት ነው፣ ከታች እንደምታዩት ማለት ነው። ይሄንን እንግዲህ በሞባይልም ካርድም ሆነ በፔፓል አካውንቴ ማስላክ እችላለሁ ይሄንን ብር ማለት ነው። እንግዲህ ተመልካቾቼ እንደምትመለከቱት ከጎኑ ካሻውት የሚባል ነገር አለ። ካሻውት ውስጥ ስገቡ እንግዲህ ተመልካቾቼ እንደምታዩት የሰራውትን ዶላር ያሳየኛል። እዚህ ጋር እንግዲህ በፔፓል ለመከፈል መጀመሪያ ላይ ከ$10 ማግኘት አለብኝ ማለት ነው። አሁን እኔ ያለሁበት ደግሞ $1.36 ነው። ስለዚህ $10 ሳገኝ ፔፓል አካውንቴ ላይ እንዲከፈለኝ ማድረግ እችላለሁ። እንዲሁም ደግሞ አዘር ውስጥ ገብቼ እንግዲህ ተመልካቾቼ እንደምታዩት በሞባይል ካርድ ማስላክ እችላለሁ ማለት ነው። እንግዲህ ከላይ ስልክ ቁጥራችሁን ታስገቡና ያላችሁበትንም ሀገር ያስመርጣችኋል። እንደዚህ ያላችሁበትን ሀገር ካስገባችሁለት በኋላ ስልክ ቁጥራችሁን ታስገቡለትና ብሩን የሚልክላችሁ ይሆናል ማለት ነው፣ በሞባይል ካርድ አይነት ማለት ነው። ተመልካቾቼ እንግዲህ እንደምትመለከቱት ማለት ነው። እንዲሁም እናንተ ዴይሊ እንግዲህ ኮይንም ማግኘት የምትችሉበት ሌላ አማራጮች አሉ። ሰዎችንም ኢንቫይት በማድረግ እንግዲህ ኮይኖችና ዶላሮችን መስራት ትችላላችሁ። እንዲሁም ስፒን የሚለው እዚህ ጋር በተን አለ። እሱ ውስጥ ደግሞ በየቀኑ እንግዲህ 4 ፕራይዞችን ማግኘት ትችላላችሁ። እንግዲህ ተመልካቾቼ እንደምትመለከቱት ከ$0.01 ጀምሮ እስከ $5 ድረስ ይሄንን ሼር በማድረግ የማገኘው እለታዊ ብሮች ይኖራሉ ማለት ነው። ይሄንን ሼር በማድረግ
እንዲሁም እዚህ ጋር ተመልካቾቼ ላኪ ስፒን የሚላለ እሱን ደግሞ ስትነኩት እንግዲህ በየቀኑ አራት ፕራይዞችን ማግኘት ትችላላችሁ። ኮይኖችንም እንዲሁ ዶላሮችንም ማግኘት ትችላላችሁ እንግዲህ በዚህ አማራጭ ማለት ነው። ስለዚህ አሁን ለምሳሌ እዚህ ጋር ስፒን የሚለው በተን አለ። እሱን ስትነኩት እንግዲህ እንደዚህ ተሽከርክሮ ዶላርም ልታገኙ ትችላላችሁ። ይኸው እንግዲህ እኔ አሁን ዶላር አግኝቻለሁ እንደምትመለከቱት እንደዚህ በማድረግ ዶላር ማግኘት ትችላላችሁ። ስለዚህ ከላይ ያው እንደምትመለከቱት ይጨምርልኛል ማለት ነው ዶላሮችን ሳገኝ። እንግዲህ ቁጭ ብላችሁ ቪዲዮም በማየት ኮይኖችና ዶላሮችንም በዚህ አጋጣሚ ማግኘት ትችላላችሁ ማለት ነው። እንግዲህ ተመልካቾቼ ይሄንን ይመስላል። ይሄ አፕ ፕሌይ ስቶር ላይ ታገኙታላችሁ። ዳውንሎድ በማድረግ መጠቀም የምትችሉ ይሆናል ማለት ነው። ተመልካቾቼ እንግዲህ በሁለተኝነት የምንመለከተው እንግዲህ ስክሪኑ ላይ እንደምታዩት ዴሊ ሎተሪ የሚባለውን አፕ ነው። እንግዲህ ይሄ አፕ ከ50,000 በላይ ተጠቃሚዎች አሉት። እንግዲህ በዚህ አፕ እንግዲህ ከ50,000 በላይ ተጠቃሚዎች አሉት። እንግዲህ ይሄ አፕ ፕሌይ ስቶር ላይ አለ። እንግዲህ እንደምትመለከቱት ዳውንሎድ አርጋችሁ ኢንስታል ካረጋችሁት በኋላ እንግዲህ በየቀኑ እንግዲህ እንደዚህ ኢንተርኔት ኮኔክሽን ይጠይቃል። ስለዚህ እንግዲህ በየቀኑ የሚወጣ ሎተሪዎች አሉ። እንግዲህ 50 ትኬቶች በየቀኑ መቁረጥ ትችላላችሁ። እንግዲህ ከወጣላችሁ $1000 ነው እንግዲህ ይሄ አፕ የሚሰጣችሁ ማለት ነው። እንግዲህ እንደምትመለከቱት እዚህ ጋር ሰዓት ከላይ የሚወጣበትን ሰዓት ይቆጥርላችኋል። ከላይ እንደምትመለከቱት እዚህ ከስር ጌት ትኬት የሚል አለ። እሱን እንግዲህ እናንተ የራሳችሁን ትኬት ትቆርጣላችሁ። መጀመሪያ እንግዲህ ተመልካቾቼ እንደምታዩት እዚህ ጋር ቆርጫሌ ራሴን ትኬት እንግዲህ 6 ዲጂት ነው። ከቆረጥኩ በኋላ እዚህ ጋር እንግዲህ አድ ትኬት የሚል አለ። እሱን አንዴ ስንነካ እንግዲህ እንደምትመለከቱት አንድ ትኬት ቆርጫለሁ ማለት ነው። ስለዚህ 50 ትኬቶችን ነው በየቀኑ መቁረጥ የምችለው ማለት ነው። እንግዲህ በየ24 ሰዓቱ እንግዲህ ይወጣል እጣዎቹ። እንግዲህ ሲወጡ እንግዲህ $1000 ነው እንግዲህ የሚወጣው ማለት ነው። እንግዲህ እድለኛ ሆናችሁ እንግዲህ እጣ ከወጣላችሁ $1000 የምታገኙ ይሆናል እንግዲህ ማለት ነው። የእናንተን ትኬት ደግሞ እዚህ ጋር ትኬት የሚል አለ። የቆረጣችሁትን የትኬት ቁጥር ያሳያችኋል። በዚህ አይነት እንግዲህ ስንት ትኬትም እንደቆረጣችሁ ያሳያችኋል። የወጣውንም ትኬት ቁጥር ያሳያችኋል ማለት ነው መጨረሻ ላይ ማለት ነው። ስለዚህ ይሄንን ይመስላል። ይሄ አፕ ፕሌይ ስቶር ላይ ታገኙታላችሁ። እንግዲህ እንደምትመለከቱት የወጣበትን የዕጣ ቁጥርም እንደዚህ ያሳያችኋል። እንደምትመለከቱት የወጣውን የዕጣ ቁጥር ጃክፖቶችን ያሳያችኋል ማለት ነው። እንደዚህ እናንተ ካመለጣችሁ እንደዚህ የዕጣ ቁጥሩን የወጣውን የዕጣ ቁጥር ማየት ትችላላችሁ አፕ ውስጥ በመግባት። እንዲሁም እሱ ደግሞ በየቀኑ የሚወጣውን የዕጣ ቁጥር ኖቲፋይ ያረጋችኋል ማለት ነው። ይሄ አፕ ማለት ነው። ትወዱታላችሁ። ፕሌይ ስቶር ላይ አለ። እንግዲህ ዴሊ ሎተሪ ይባላል። በሶስተኝነትና በመጨረሻ የምንመለከተው ይሄኛው ከቲግራ እንደሚባለው ስክሪኑ ላይ እንደምታዩት ፕሌይ ስቶር ላይ የሚገኝ አፕ ነው። እንግዲህ ከ10 ሚሊዮን በላይ ተጠቃሚዎች ያሉት አፕ ነው። እንግዲህ በዚህ አፕ ላይ እንግዲህ ጌም ነው የምትጫወቱት። እንግዲህ ጌም ትጫወቱና ጌሙ ምንም የምትፎርሹበት አይነት ጌም አይደለም። ዝም ብላችሁ ለመጫወት ያህል ነው ጌሙ የሚመጣላችሁ። ግን ማስታወቂያዎች በመሃል ይገባሉ ማለት ነው። እናንተ በምትጫወቱበት ሰዓት ያንን ማስታወቂያ ማየት ይኖርባቸዋል። እንግዲህ ይሄ አፕሊኬሽን እንደምትመለከቱት ጌሙ በጣም ቀላል ነው፣ መፎረሽም የለውም። እንግዲህ እያሳደራችሁ መጫወት ትችላላችሁ። እንደምትመለከቱት ነው፣ መደመር ነው። ቁጥሮችን ከአንዱ ቁጥር ጋር ከተመሳሳይ ቁጥር 1 ሲደመር 1 2 እንደሚሰጠው
እንግዲህ ከሁለት ጋር ደግሞ ፈልጎ ያንን ሁለት መደመር ማለት ነው። እንደምትመለከቱት ከላይ የኔ 126.5 እንደምታዩት እሱን $150 ላይ ስደርስ ካሽ አውት ማድረግ እችላለሁ በፔፓል አካውንቴ ማለት ነው። እንግዲህ ፔፓል አካውንት ቅድምም ተናግሬዋለሁ፣ ቪዲዮውን ሰርቻለሁ። እናንተ ገብታችሁ ብቻ እንዴት ፔፓል አካውንት መክፈት እንችላለን የሚለውን ቪዲዮ ተመልክታችሁ ፔፓል አካውንት መክፈት የምትችሉ ይሆናል። እንግዲህ እንደምትመለከቱት $150 ላይ ስደርሱ ዊዝድሮዋል ማድረግ ትችላላችሁ። እንግዲህ በየቀኑ $150 መረስ ትችላላችሁ። እናንተ ጊዜ ሰጣችሁ ከተጫወታችሁ እንግዲህ $150 ማግኘት ትችላላችሁ በየቀኑ። መፎረሽ የሚባል ነገር የለም በዚህ ጌም ላይ፣ ዝም ብላችሁ መጫወት ነው። እንደምትመለከቱት እንግዲህ አንዳንድ ደግሞ ስጦታዎችም አሉ። እንግዲህ እንደምትመለከቱት ስጦታዎች ይኖሩታል። እነዛን ስጦታዎች ደግሞ እናንተ እንግዲህ እድለኛ ከሆናችሁ የምታገኙ ይሆናል በዚህ አፕ በመጠቀም ማለት ነው። እንደምትመለከቱት ቪዲዮ በመሃል ደግሞ ያመጣላችኋል ማለት ነው። ያንን ቪዲዮ ደግሞ አይታችሁ መጨረስ ይኖርባችኋል ማለት ነው እንግዲህ ተመልካቾቼ። ስለዚህ ይሄንን ይመስላል። የዛሬ ቪዲዮአችን ይሄንን ይመስል ነበር ተመልካቾቼ። ጥያቄ አስተያየት ካላችሁ በኮሜንቷ ቦታ ላይ ጻፉልኝ፣ አየዋለሁ። እንዲሁም ለቻናላችን አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ እያልን ቸር ያቆየን።